እሺ ልጆች፣ ከዚህ በመቀጠል ደግሞ መዝሙር ይቀርብልናል። ተዘጋጁ። ሁልጊዜም እንደምላችሁ መዝሙር ጸሎት ነው፣ መዝሙር ምስጋና ነው፣ መዝሙር ትምህርት ነው። ስለዚህ የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በጥሞና ተከታተሉ። አሁን ወደ መዝሙር ማረፊያ ጥላችን ነሽ።
ጌታችን አንቺ ነሽ የምትደግፊ ባህረ እሳት የምታሳልፊ ጸራ ስላሴ ነሽ ማደረ መለኮት ሁልጊዜ አንጠግብሽ እንላለን ብዘድ እናታችን ጽዮን ይድረስሽ ምስጋና መጠጊያ ማረፊያ ሰላም ልጆች፣ ዛሬ ማቀርብላችሁ ስለ ቅድስት መስቀል ክብር ነው። ስሜ ሄርሜላ ተዘራ ይባላል። የክርስትና ስሜ ጽጌ ማርያም ይባላል። ቅድስት መስቀል ክብር። መስቀል ክብር የተወለደችው በ12ኛ መቶ ክፍለ ዘመን ሲሆን እናትና አባቷ ሁለቱም የተባረኩ እና በጸሎትና በጾም የታጉ ነበሩ። እናም አባቷ አንድ ቀን ወደ ቤተክርስቲያን ሄዶ በስተምስራቅ በኩል ቆሞ እየጸለየ ያለ ቅዱስ ገብርኤል መጥቶ አበሰረው። ስምዖን ሆይ በምልጃዋ ክርስቲያኖች የሚማለዷት ወደ መንግስተ ሰማያት የምታስገባት ደግ ልጅ ትወልዳለህና ደስ ይበልህ ካለ በኋላ ተሰወረ። ከዛም በኋላም በእነርሱ ላይ መንፈስ ቅዱስ አደረ። ከዛም ቅድስት መስቀል ክብር ተጸነሰች፣ ከዛም ተወለደች። ከዛም ስሟን መስቀል ክብር ብለው ጠሯት። ትርጓሜውም መስቀል ክብሯ፣ መስቀል ጌጧ፣ እንዲሁም ውበቷ ማለት ነው። ከዛም ቅድስት መስቀል ክብር በጥበብና በማስተዋል እንዲሁም ፈሪሃ እግዚአብሔር አድሮባት እንድታድግ ስለሚፈልጉ ወደ ቤተክርስቲያን ትምህርት አስገቧት። በዛም አብነት ትምህርቷን ስትጨርስ ውዳሴ ማርያም፣ ማሌ ማሌ ዘሰሎሞን እንዲሁም ዳዊትን ጨርሳለች። ዳዊትን ከጨረሰች በኋላም እሷም እንደ እናትና እንደ አባቷ በጸሎች የተጋች ስለነበረች ሁልጊዜም ትጸልይ ነበር። በመዝሙረ ዳዊት በምታነብበት ጊዜ ይቺን ዓለም ናቋት የሚል ነገር ታነብና ባነበበችበትም ጊዜ ይህንን ዓለም ንቃ ወደ እግዚአብሔር ጸሎታን ብቻ ለማድረስ ወሰነች። ከዛም በኋላ በምትጸልይበት ጊዜ ቅዱስ ሚካኤል እና ቅዱስ ገብርኤል መጥተው ወደፊት ስለሚገጥማት መከራ እንዲሁም ከቅዱስ ላሊበላ ጋር አብራ እንደምትሆን ነገሯት። እሷም እሺ ብላ ተቀበለች። ከዛም በኋላ ቅዱስ ሚካኤል እና ቅዱስ ገብርኤል ይህንን እንዳበሰራ ተሰወሩ። አስቀድሞ ቅዱስ ገብርኤል እና ቅዱስ ሚካኤል ለቅድስት መስቀል ክብር እንዳበሰሯት ጊዜው በደረሰ ጊዜ ቅዱስ ላሊበላም ቤተሰቦችሽን አስታውቂም ብሎ ነገራት። ከዛም እሷም ቤተሰቦቿን አስተዋወቀችው። ቤተሰቦቿን በጸጋ ተቀበላት። ከዛም በኋላም በቤተ ክርስቲያን ስራ በቅዱስ ጋብቻ አንድ ሆኑ። ከዛም በኋላ ቅዱስ ሚካኤል እና ቅዱስ ገብርኤል መጥተው ቅዱስ ላሊበላን ቅዱስ ገብርኤል ወደ ኢየሩሳሌም ሀገር ወስዶ አስጎበኘው። ቅድስት መስቀል ክብር ደግሞ ቅዱስ ሚካኤል ወደ ትግራይ ሀገር አክሱም ከተማ ወደ ሴቶች ገዳም ወስዶ አስጎበኛት። ከዛም በኋላ ከሶስት ዓመት በኋላ መልሰው ተገናኙ። ከዛም ቅዱስ ላሊበላ በንግስናው ዘመን 10 ቤተ መቅደሶችን በ23 ዓመት አሳንጿል። ከዛም በኋላ ሁለቱም ልጅን ይመኙ ስለነበረ እግዚአብሔር ልጅ እንዲሰጣቸው ጠየቁት። እርሱም ልጅን ሰጣቸው። ስሙንም ይትባረክ ብለው ሳያሙት። ይትባረክ ማለት የተባረከ ማለት ነው።
ከዛም በኋላ ቅዱስ ላሊበላ በኢትዮጵያ ለ40 አመት ንግስናውን ከተቀበለ በኋላ ልጁም አረፈ። ከዛም ልጁም ይትባረክም ለ17 አመት ንግስናውን ተቀብሎ ካስተዳደረ በኋላ እናቱ ወደ ሄደችበት ወደ ትግራይ ሀገር በአክሱም ከተማ ወደሚገኘው ገዳም ሄዶ መነነ። ከዛም በኋላም ይህንን በሰማች ጊዜ እናቱ ልትፈልገው ወጣች። ከዛም ልትፈልገው በወጣች ጊዜ የቅዱስ ላሊበላ ልጅ ይትባረክ ከዚህ በገዳሙ አገልግሎት ሲኖር ቆይቶ ከዛ ከሁለት አመት በፊት እንዳረፈ ተነገራት። ከዛም እሷም ክፉኛ አምርራ አለቀሰች። ከዛም በኋላም በልጇ መቃብር ላይ ሄዳ እንባዋን በማፍሰስ ጊዜዋን አሳለፈች። ከዛም በኋላም ወደ ቅዱስ ገብርኤል ወደ እርሷ መጣና ቃል ኪዳንን ሰጣት። እነሆ በእግዚአብሔር የተመረሽ ቅድስት መስቀል ክብራ ሆይ እኔ እግዚአብሔር ወደ ይዤሽ እንዳርግ አዞኛልና አላት። ከዛም ይዟት አረገ። ከዛም በኋላም አብረው ካረጉ በኋላ የኃጥአንንና የጻድቃንን ስፍራ አስጎበኛት። ከዛም ወደ ልዑል እግዚአብሔር ፊት ይዟት ቀረበ። ከዛም በኋላም እሷም ልዑል እግዚአብሔርን ስታየው በፍርሃትና በመንቀጥቀጥ ከፊቱ ወድቃ ሰገደች። ጣዕም ባለው ዝማሬም እግዚአብሔርን አመሰገነች። ስሉስ ቅዱስ እያለች እግዚአብሔርን አመሰገነች። ከዛም በኋላም እግዚአብሔርም ቃል ኪዳን ሰጣት። ስምሽን የጠራ በስምሽ ቀዝቃዛ ውሃ የሰጠ የገድልሽን ያጻፈ እስከ 7 ትውልድ ድረስ እምርልሻለሁ ብሎ ብዙ ቃል ኪዳን ሰጣት። እሷም ጸሎቱን በፊቱ ለማድረስ በረሃ አቋርጣ በምትሄድበት ሰዓት በጣም ውሃ ጠማትና ከአንዲት በር አንኳኳች። ከዛም ውስጧ ያለችው ሴት ከፈተችና በሩን ከፍታ ውሃ ጠምቶኛል፣ ውሃ ስጭኝ ብላ ቅድስት መስቀል ክብራ ጠይቀቻት። ከዛም እንዴት አንቺ እንዳንቺ ያለች መልከ መልካም ሴት ውሃ ልትጠማ እና ልትጠይቅ ትችላለች? አንቺ ወደ እኔ ዘንድ የመጣሽው ባሌን ለማሳሳት ነውና ሂጂ ከዚህ ብላ ፊቷን በጥፊ መታቻት። ከዛም በኋላም ይህንን የሰማው በኋላ ቢኖርሽ ውሃ ብትሰጫት፣ ከሌለሽ ውሃ ያድርስሽ ውሃ ወዳለበት ቦታ ያድርስሽ ብለሽ መመረቅ ሲኖርብሽ እንዴት እንደዚህ ታደርጊያለሽ ብሎ እሱም መልሶ ሚስቱን በጥፊ ደግሞ መታት። ከዛም ያን ጊዜ ሚስቱ ቀጥታ ሞተች። ከዛም ልክ ስትሞት የመንደሩ ሰዎች እሱ ነፍሰ ገዳይ ነው ብለው መሰየም ጀመሩ። ከዛም ቅድስት መስቀል ክብራ ሩሩህና ደግ አዛኝ ስለነበረች እሷም በእኔ ምክንያት እንዴት የሰው ነፍስ ሊጠፋ ይችላል ብላ የሰው ነፍስ እንዴት ይጠፋል ብላ ወደ እግዚአብሔር ወደ አምላኳ ጸለየች። በምትጸልይበትም ሰዓት የሞተችው ሚስቱ ከሞቷ ተነሳች። ከዛም በኋላ የአካባቢው ሕዝብ ሲጠይቃት እቺን ሴት ሰድቢያትና አዋርጃት ነበር፣ እንዲሁም በጥፊ መትቻት ነበረ። እርሷ ግን ስለ እኔ ምሕረትን ለምናለችና ከሞቴ ተነሳው ለእኔም ተአምርን አድርጋልኛለች ብላ ተናገረች። ከዛም በኋላ በፊቷም ወድቃ ሰገደችላት። ከዛም የአካባቢው ህዝብ ቅድስት መስቀል ክብራን ማክበር እና ማወደስ ሲጀምር፣ አምላኬ ሆይ ከንቱ ውዳሴ ከሚሆንብኝ ወደ ሌላ ቦታ ሄጄ አንተን ላመስግን ብላ ሄደች። በምትሄድበትም ሰዓት ከአንድ ወንዝ ትደርሳለች። የደረሰችበትም ወንዝ እንዴት እሻገራለሁ ብላ ስታስብ
አንድ አንበሳ መጣና በጀርባዋ አዝሏት ወንዙን አሻገራት። ከዛም በአቡነ ኖላዊ ነሂር ተባርካ ወደ እግዚአብሔር ወደ መራት ቦታ ሄደች። ከዛም የእረፍቷ ጊዜ በደረሰ ጊዜ በደመና ወፎች በላዋ ላይ በአጠገቧ ከበዋት እየዘመሩላት፣ እንዲሁም በክብር በቅዱሳን ከበዋት እየዘመሩላት በክብር አረፈች። የእረፍቷም ጊዜ ሐምሌ 27 ይከበራል። ዓመታዊ በዓላም ሐምሌ 27 ይከበራል። በስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ለቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ቃሉን ያሰማልን። አሜን።